ዛሬ የምስራች አለኝ። እስኪ የምስራች ወልጮ ብላችሁ አንድ ነገር ልበላችሁ። በጣም ይህ ቃል ላይዛችሁ ፈልጋለሁ። እግዚአብሔር ቃል ሲናገር እስኪ ወልጮ ብላችሁ ከቃሉ በኋላ አንድ መንፈስ አለ። ምን ይባላል? የቃሉ መንፈስ በሉ። ድገሙት እንደገና። ዛሬ የሆነ ነገር ይሆናል። የቃሉ መንፈስ በሉ፣ ወይም የቃሉ ጉልበት፣ ወይም የቃሉ ኃይል። ይህ የቃሉ መንፈስ በሉ ጨብላች እንዲህ ቆምና እንዲህ መጣና፣ ለምሳሌ ተባረከሃል። ከተባረከሃል በሉ። ከተባለለት እሱ ይህ ቃል ይነገርበታል። ከቃሉ በኋላ ግን በሉ ጨብላች አንድ መንፈስ አለ። ይህ መንፈስ በሉ ተባረከሃል ያለው ቃል ለማድረግ ጉልበት አለው። ቆይ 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 የእግዚአብሔር ቃል በሉ እርስ በራሱ ራሱ ቃሉ ያለውን ነገር የማድረግ ጉልበት አለበት። ደግ ሐሳብ ይገብታችኋል አይደል? አው እንዴት መሰላችሁ? ያንድ ሰው ቃል ይናገርና የማድረግ ጉልበት ግን የለው። ቃሉ አይደለም ያደርገው። የሆነ ሰው የሆነ ጉዳይ የሆነ ኬስ ተነስቶ መደጋገፍ አለበት ለተባለው ቃል ስጋ ለማልበስ። እግዚአብሔር ከተናገረው በሉ ጨብላችሁ ያ ቃል ለተናገረው ነገር የማድረግ ኃይል ይዞ ነው የወጣ። ቆይ እግዚአብሔር ወልጮ ብላች ብርሃን ይሁን ካለ ያ ቃል የተነገረ ነው በሉ ብርሃንም ይሰራሱ ነው። ልገመ ወራአሜን ነው ወይ? ያ ቃል ወልጮ ብላች ከእግዚአብሔር አፍ የወጣ ነው የተነገረ ነው። ብርሃን የሚያደርግ ደግሞ ራሱ ቃሉ ነው። አልገባችሁ? ወራአሜን ነው ወይ? ጨው የቃሉ መንፈስ ወልጮ ብላች ጮ ብላችሁ የቃሉ መንፈስ የቃሉ መንፈስ የቃሉ መንፈስ የቃሉ መንፈስ ከቃሉ በኋላ አለ። ተባረከሃል በሉ። አሁን እዚህ ጋዩኝ። ተባረካል ከዚህ የት ጋር ነው ያለ? ችግር የት ጋር ነው ያለው? ና ኡስታድ አይደል? ተባረከሃል በተባለ ጊዜ ወንዴ ተነስ ተቀብየዋለሁ ተቀብየዋለሁ እኔ ተባረከያለሁ ባለ ጊዜ እስኪ ወልጮ ብላችሁ ያ መንፈስ ዘሎ ይወጣና ወልጮ ብላችሁ በረከት በህይወት ይሰራል። አሜን። እንደገና ልገመው። እኔም ነግራችሁ ቃል ወልጮ ብላችሁ ጌታ ይባርክ። እኔም ነግራችሁ ቃል ወንጌል ዮሐንስ 6:63 እኔም ነግራችሁ ቃል እኔም ነግራችሁ ቃል በሉ ያ ቃል ህይወት ነው መንፈስ ነው። እስኪ እኔም ነግራችሁ ቃል በሉ በጌታ በኢየሱስ ዛሬ ምሽት የሆነ ነገር አለ። እኔም ነግራችሁ ቃል ያ ቃል በሉ ህይወት ነው መንፈስ ነው። ራሱ ቃሉ በሉ ጨብላችሁ መንፈስ ነው። ራሱ ቃሉ ህይወት ነው። ከአፍ የሚወጣ ቃል በሉ ጨብላችሁ ራሱ መንፈስ ነው። ራሱ ህይወት ነው። የሞተ ነገር ያስነሳል። የደረቀ ነገር ህይወት ይሰጣል። ራሱ ቃሉ ቆይ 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 ቃል ይወጣል በሉ እንደገና። ይህ ልጅ በሉ ጠብላችሁ ጳውሎስ ሲናገር ምን አለ? በስምራቱ ቁስል ተፈውሰዋል መስቀል ጨርሶታል ነው ይሰማ። ስሙኝ ያ ቃል ሰማ ልጁ ምን አለ? ይህ ቃል ሲናገር በሉ ጠብላችሁ ተፈውሰሃል የሚል ቃል ሲወጣ ከቃሉ በኋላ ምን አለ? ሲቃሉ መንፈስ በሉ ለምን ነው የማይንቀሳቀሰው በሉ እንደገና እንደገና አለ። ያ በቃሉ ላይ ያለ በቃሉ ላይ በሉ ያለ አቀባበል አንተን ይጠብቃል። ቆይ ልነግራችሁ ያ መንፈስ በሉ ህይወት ይሰጣል፣ ጤንነት ይሰጣል፣ በረከት ያመጣል፣ ኃይል ይሰጣል። ነገሮች በሉ ከመንፈሳው ዓለም ወደ ግዑዝ ዓለም የማምጣት ጉልበት ያለው መንፈስ ነው። የት ይቀመጣል? ከቃሉ በኋላ ተነገረውና ይሄ ቃል ተፈውሰሃል ሲለው ሐዋርያ ጳውሎስ ተቀበየዋለው ሲል መንፈስ ዘሎ ገባና ፈውስ አመጣ። ዛሬ ምሽት ወልጮ ብላችሁ ከእምነቴ የተነሳ የቃሉ መንፈስ ወደኔ አመጣዋለሁ። ቃሉ ብቻ ሳይሆን በሉ የቃሉ መንፈስ ዘሎ ወደኔ ይመጣል። እስኪ በእልልታና በጭብጨባ ጌታ ነበር በምን አንደበት የምገልጸው የሱም በኮነት